ሰው መሰለ እንዴ? ሰዎቹ የተረገሙ ናቸው። አሁን ሰው እንደዚህ ሆኖ ባይሆን ሌላ ሌላ ቢቀር ማለት ነው መረዳት ነበረባቸው። ተረገሙ፣ ፈጣሪ ሲረግማቸው አያስቡም። አይታል አሁን እዚህ ውስጥ ቢታይ ማለት እርጉዝ ሴቶች አሉ። የሚገርም ነገር እዚህ አልጋ ላይ ተኝተው ዝም ብለን አለ ቁጭ ብሎ ማለት ነው። እንደዚህ ያሉን ካልተረዱ ለምንድን ነው? በእናት ስንት ህፃን ከነ ደማቸው ታቅፈው እዚህ ያለው ልጅ ሴቶች አሉ አይደል? ያቸው ሰና ሙቀቱ እዛ ላይ ይሄ ቃጠሎ መሬት ላይ በትኩስ መሬት ላይ እንዳለ እንፋሎት ወደ ላይ እየፈላ አይደል? እንደዚህ ብሎ ቁጭ ብሎ ሰውን እያዩ ያሉ እርግማን አለባት ሆን እንደዚህ አድርገው ነው እዚህ ጋር ሲያሰቃዩ እንደ ትንሽ እንትን ያላቸው እኔ ማለት ነው። ማሳፈር ከሆነ ማሳፈር ነው፣ ሌላ ምን አለ? እውነቴን ነው። ማሳፈር ከሆነ ያሳፍሩ። አይ ወንድም መታወቂያም እየተቀበሉ ነው። ተቀበሉ ትናንትና መታወቂያ ሁሉንም ዛሬ መጡን አላውቅም እንጂ አዲሶችን ትናንትና ሁላችን ወድቄ ነው ወላሂ። በረሃ ወድቄ አመልክታለች። ለምን የማመለክተው ምን ያደርግልኝ? እኛ ባለፈው አይደለም እባክህ፣ ዝም ብለው ነው ሰዎቹ። ምን እንደሆነ እራሱ አለ።
Ну, я не знаю, как это.